አብኑ ለእናንተ ስለዚህ ምንም ፋኖ ቤተክርስቲያን ያፈርሳ ፋኖ መስጊድ አደረ ፋኖ መስጊድ ያቃጥላል ፋኖ ምናምን ይላል ይሄንን ማየት አለባችሁ መንግስት የሰጋው ይሄንን ነው የሃይማኖት ጦርነት እንዳይነሳ ነው አሏቸው መልካ ሸገር ሲቲ ላይ 30 ምናምን መስጊድ ያፈረሱት ፋኖዎች ናቸው አሏቸው ንገሩን ፋኖን ያፈረሰው جنا مسجد النافر سالن يا لو شملس نو شملس فانو نو يا هلا مسجد قران يقتلوا فانو نو نغرون ولا قال اماموچون يقتلوا فانو نو مسجدون يقد مسجدون يفرسوا يقتلوا فانو نو حصاناتن نفس طروچن ياردوا دماچون يتطوا فانو نو ولو ينه سجرتي ولو يتنا يالچو ياله يغبا ወሎ የወሎ እስላሞችን የገደለው ፋኖ ነው ይሄው መርሳ ላይ ይሄው ኮምቦልቻ ላይ ይሄው ደብረ ብርሃን ላይ የፈሰሰው እስላም ነው ፋኖ ነው ያፈናቀለው ምንድን ነው የምታወሩት እንደ ትልቅ ሰው ሁኑ ትልቅ አገር ናት እንደ ህፃን መጫወቻ አታድርጉ አሁን በዚህ ቤት እናንተ እስላም እናንተ ማለታችሁ ነው አይበጃችሁም ተው እረፉ ትክክል አይደለም ኦሮሞ ማንገቱን ደፍቶ በቃ ሻብሉሌ አላቋረጥም ብሎ ግን ኮምቦልቻ ላይ ወሃቢን ይያደራጀ ወሃቢ የሚባል አለ እሱን ይያደራጀ ፋኖ አይወክለንም ይያለ ይጮሃል ፋኖ የሚወክለው አማራነቱን ለማዳን እንጂ እሱን ሊወክል ለውክልና ለሩጫ ውድድር አይደለም ይሄው ፋኖ ጉዳቱን አውቋል የደረሰበትን አውቋል አማራ ያማራ ወኪል ነው አለቀ ያማራ እስላም ያማራ አይወክለኝም ማለት መብት ነው ግን አታድነው እሱም ማያድንም አይወክለኝም ካልክ መብት ነው አርፈ ግን እንቅፋት መሆን አትችልም ባለ ሀብቶችን መርጠዋል ራሱን ፋኖን የሚመታ ኃይል አደረይተዋል ትቀምሳታለህ ሀቅ አለው ፋኖ መከላከያን ያቀመሰ አንተን አስነጥሶ መላክ አያቅተው አቅ የፋኖን እንትን ያደገ ነው ይመጣ በነጻ ቀጠናዎች ቦታ ላይ እየሰለጠነ ያለው ፋኖ ስትመለከቱ ትረክ አላችሁ በነጻ ቀጠና ላይ የቀድሞ ወታደሮች እንደገና ሪፐብሊካን ጋርድ የነበሩትም ምናምን የነበሩትም ወደ ክልላቸው ወደ መንደር እየገቡ ያሰለጠኑ ትምህርት የለም ስራ የለም እንቅስቃሴ የለም ስለዚህ መሰልጠን አለበት ጥሩ አጋጣሚ ነው የተፈጠረላቸው ሰርቫይቭ ለማድረግ ወታደር መሆን አለባቸው ወታደር ሲሆኑ ነው የሚያሸንፉ ወታደር ሲሆኑ ነው የሚያሸንፉ ድምጽ የተዘጋ እንዴት ነው አናላችሁ እና ወታደር ሲሆኑ ነው የሚያሸንፉት እየሰለጠኑ ነው እንዴት ነችና ስማሃው ወልደው ፈስክዱስ ስለዚህ ይሄንን ያደረጉ ነው ወደ ገጠር ወደ ክፍለ ሀገር ገብተዋል በሙሉ ገብተዋል እየሰሩ ነው ልክ እንደ ወለጋ ማለት ነው ወለጋም ትምርት የለም ወለጋ ባንክ የለም ወለጋ ስራ የለም ወለጋ እንቅስቃሴ የለም ወለጋ ያለው ምንድነው ውትድርና መሰልጠን ሌት ተቀን መሰልጠን ያካል እንቅስቃሴ የመሳሪያ የምን መሰልጠን የለማ ጥሩ አርጎላቸዋል ስራ ስለሌለ ማለት ነው አማራማ ሆን ቁጭ ብሎ ማላዘን ቁጭ ብሎ ከተማ ውስጥ ተጠብቆ እየመጡ መገደል ሳይሆን በረሃ መግባት ከዛ መሰልጠን ማደግ አለ ጥሩ ተያይዟል ማለት ዛሬ ትንሽ ሰበር ያለች ነገር አይቻለሁ ጀነራሎቹ ደግሞ ያ ሚስጥር የሚነግሩኝ ሲነግሩኝ ሰማለሁ ባህር ዳር ላይ አንዱ ኮሎኔል ያማራ ማስ ሚዲያ ላይ ነው ያየሁት እኛ እኮ የግለሰብ ወታደር አይደለንም ደጀናችን ህዝብ ነው እኛ ለእናንተ አልሞትንም ወይ ለምንድን ነው እንደዚህ የተጠላ ነው ውጮ ነው እኮ ነው እኛን እንደዚህ እንድንጠላ ያደረጉን ምናምን አማሮች ይስቁባቸዋል የደፈረው የ13 አመት መከላከያው ደብረ ማርቆስ ላይ በአደባባይ ዓለም ይያየው የረሸነው መከላከያው ሰሜን ሸዋ ወሎ ምን እየገደለ በየቤቱ የዘረፈው መከላከያ
عند سيت لامس لسدس دفرو كذا ولا دمو چنقلاطان بطسو ميهدوت مكلاكياو ها مكلاكياو ودا امارا كدل سي تيك توك لا يتكرص اسايحالو فانو طبقني افرك دميا بلاحالو دراشن نو ماطفاو بلو لزا سي درس قندبوت ازا قوم شش بلو شباب ميون راسو ري حزب ياقال ما مونيت مشود ايتشال ايتشال عليك ايه بصوت يولدو نو يبسال دمو كزي بوالا امونتو نو منغراكو يبسال اهون يرابو سيمتا يبسال مبرات تزغتوبتال يبسال وها تزغتوبتال يبسال يبسال سلك تزغتوبتال يبسال كللون تاوتالاتشو من عينت سراويت اندميوتا من عينت طور اندميوتا من عينت طورنيا اندميوتا تاوتالاتشو تاوتال بزو سو يتقلقل نو بزو سو اقوامن كيوا لمثال اديس ابا نمغ اديس ابا لو اماروچ أنا أديس أبا بيني يا جبانيم أنا زري من يلو نبر أونس أنت الله أديس أبا أستيالله أماراني مالي جمر بقى نين من أبطة متعلم مالي جمر سوسي بسبت ودزي متع أرومو أرومو نيني يا لي يفكر يشللة أمارا أماراني ما يلبث من ما مكني يلبث من ما ينتيس أبي يلبث أمارا أماراني يصير تنكتنيا دزي من أمن نامن أرومو أرومو نيصير غور جين بلونا قريلم أرامو أرامو نيمبل أمارا أمارا نيمبل قالك تسارع الله أبنا تسارع الله أرامو نتسايو چنك الله تدب نتنجي سنت چنك الله يالله چو أرامو چالو نقاديو چالو سنت آقم يالله چو هاگر ميمارو چنك الله يالله چو أرامو چالو أنت بسنفنا زج ستن أمارا متتارقو بينو من تسار قبينو ولو بينو تلال سكارا عندنا جيب لو نقر نقروش كفي يالو كفي يالو يهدو يهدو يدق متو زاري عدي سابو بالاي انتني يالي اللو مالتنا عدي سابو بالاي بثالي عدي سابا ما كلاوي يمنقستو مكامج اسلونج لبزوچو ماستن فشان አዲስ አበባ ላይ ጸጥ ረጭ ካደረጉ በቃ ሀገሪቱን ያስተዳደሩ ይመስላቸዋል ማለት ነው። ና ትክክል አይደለም ትክክል አይደለም እሱ የተሳሳተ ይሳሉ። እስቲ ከፈችልኝ ጥያቄ ልጠይቅ ጉድገር ታብታባርጉ ታብታባርጉ ጥያቄ ልጠይቅ ነው። የኢትዮ ቴሌኮም የኢትዮጵያ ቴሌኮሙኒኬሽን እስከ ቅድም ድረስ እኔ እስከ ገባ ድረስ እንኳን ለብርሃነ መስቀሉ አደረሳችሁ አላለ ጥቅልም በዚህ ሸጣሉ አላለ ለምን ለምን እንኳን ለመውሊድ በዓል አደረሳችሁ ብሏል እንኳን ለመስከረም 17 የቱሪስት የዓለም የቱሪስት ቀን አደረሳችሁ ብሏል እንኳን ለብርሃነ መስቀሉ አደረሳችሁ ግን አላለ የኢትዮ ቴሌኮም ለምን ማሪዮቹ ጴንጤና እስላም ስለሆኑ ሌላ ነገር የለው ጸረ ኦርቶዶክሶች ስለሆኑ ሌላ ነገር የለው ሌላ ነገር የለው ይሁን ይያየው እኔ እየተመለከትኩ ነው እኔ እየሰማው ነው እኔ እየሰማው ነው እየሰማው ሞልቶ ነው የፈሰሰው ጥላቻቸው ሞልቶ ነው የፈሰሰው ይሄን ማስቆም የምትችለው ደግሞ እንደነሱ በቅር ተያይዘ መጥተ አንተም በተራ ቦታን ስትይዝ ነው ሌላ አማራጭ የለም በጠረጴዛው ይይጥ አይቻለም ከነዚህ ጋር የበታችነት ስለሚያደቃቸው ካንተ ጋር እኩል መነጋገር አይችሉም እስካሉ ድረስ ጨፍልቀው ደብድበው ነው የሚፈልጉት አለከ በጉልበታቸው ወታደሩ የሚያድናቸው ጠመንጃው የሚያድናቸው ነው ይመስላቸው ጠመንጃው የሚያድናቸው ነው ይመስላቸው እንኳን አደረሳችሁ አላሉም እስከ ቅርብ ጊዜ ድረስ እንኳን አደረሳችሁ አላሉ የእስልምናው ሃይማኖት የእስልምናው ሃይማኖት እንዲህ ሲላይቻለሁ እግዚአብሔር በሚያቆም ማለት ነው ሼኩ ምን አሉ መውሊድ በዓል እኚ ሰውዬ ማለት ነው ተመልከቱ እኚ ሰውዬ እኚ ሼክ ምን አሉ የመውሊድ በዓልን እስላማዊ ስርዓት በጠበቀና አብሮነትን በሚያጠናክር መንገድ ማክበር ይገባል ሲሉ የእስልምና ሃይማኖት መምህሩ አስገነዘቡ ይላል ምንን በተመለከተ የመውሊድ በዓል ሲከበር እስላማዊ ስርዓትን በጠበቀ እና አብሮነትን በሚያጠናክር መልኩ መከበር አለበት ብለዋል አለ ወዲያውኑ ወሃቢዎቹ ተራራጡና የኢትዮጵያ ፕሬስ ድርጅትን ቀጠቀጡት መውሊድ ሸሪክ ነው
موليد من فكرنا نو موليد بس لمن ناكل كلنا أي كبرم كيت عم تتنو إنني أمارا